So I have no choice. በዚህ ዓለም ውስጥ ስኖር እግዚአብሔር እኔን ሲኦል የሚያስገባኝ ስለሰራሁትና ስላደረግኩ ሳይሆን ከወደደኝ ያድነኛል፣ ካልወደደኝ አያድነኝም። ካርድ አትልኩም ትልካላችሁ? ካርድ ላኩ ብያለሁ፣ ካርድ የለኝም። እዛ በነበሩ ሰዓት ህዝቡ ሁሉ ሻማ ሻማ፣ እኔ ጴንጤ ሻማ ሲይዜ መጀመሪያ ነው ያየሁት። ያንቀ ኢትዮጵያን ለማጥፋት ባህሏን ማጥፋት የሚል ነው። ለዚህም በርካቶች ፕሮቴስታንቶች ተሰልፈዋል። መጻፈ ዶርሆ አለ ብሎ ግን ይሄ መጻፍ ከዳስከራ ሆነሽ ነው ብላችሁ 90% ውሸት ነው። በህይወታችን ብዙ ፈተናዎችን ያሳለፍን እንኖራለን። አንዳንዶች በእኛ ጉዳይ ቁጭ ብለው ክፉም ቢን ነው ምን ይሻለኛል እንዴ ያረጉብኝ ነው ምን ይሻለኛል እንዴ ያረጉብኝ ነው ምን ይሻለኛል በእኑ ጥሩ መልእክት አለው። መጽሐፍ ሲናገር ከስሞች ሁሉ ያቀውና ስልጣን ያለው ስም የኢየሱስ ክርስቶስ ስም እንደሆነ አንዳንድ ጊዜ ሰዎች እግዚአብሔርን ፍታዊነት የለውም ሲሉ ይደመጣሉ። ለዚህም ምክንያታቸው አድርገው የሚያቀርቡት የተለያዩ መጽሐፍ ቅዱስ ታሪኮችን ሲሆን ከዚያም በተጨማሪ ዓለማዊ ምክንያትን በማንሳትም ነው። እንደው ለምሳሌ ያህል በመጽሐፍ ቅዱስ ብዙውን ጊዜ እግዚአብሔር የራሱን ሰዎች ከማጸን ጀምሮ ይመርጣል የሚለውን ያነሳሉ። በዓለማዊም ስንመለከት ብዙ ነገር የሚሳካላቸውና እድል የለኝም የሚሉትን በነጽጽር ያወጣሉ። እነዚህ ለብዙዎች አሳማኝ ምክንያት ቢሆኑም ነገር ግን ትክክል አይደሉም። እግዚአብሔር ፍጹም ፍትሃዊና ቀጥተኛ ነው። አንዳችንን ከሌላኛችን ፈጽሞ ያበላልጥም። እግዚአብሔር በክብር በአምሳሉ የፈጠረውን የሰው ልጅ ሁሌም በኩል ነው የሚያየው። ይህን የምናይበት ቦታ ጠፍቶ ሳይሆን አመንኪዎቻችን ትክክለኛ ለመሆናቸው ነው ችግሩ። እስኪ ይህን ቪዲዮ ተመልከቱት። እግዚአብሔር ፌር አይደለም። ዘፍጥረትን አነበብኩኝ፣ ዘጸአትን አነበብኩኝ፣ ዘሌዋውያን፣ ዘኍልቍን አንዳንዶቹን ደግሞ ኃጢአተኛ አድርጎ ለፍርድ ያዘጋጃል። የምትመረጠው ከእናትህ ሆድ ውስጥ ነው። የሚነገርህ ደግሞ ካለቀ በኋላ ነው ጨዋታው። መጨረሻ ላይ እንዴት እንዳነበብኩ አላውቅም፣ ግን አንድ ጥቅስ አነበብኩኝ። እሱም ምንድነው? ያዕቆብን ወደድኩ፣ ኤሳውን ጠላሁ። So I have no choice. በዚህ ዓለም ውስጥ ስኖር እግዚአብሔር እኔን ሲኦል የሚያስገባኝ ስለሰራሁትና ስላላደረግኩ ሳይሆን ከወደደኝ ያድነኛል፣ ካልወደደኝ አያድነኝም። ይሄ ፍራስትሬት አደረገኝ ከመጠን በላይ። በቃ ያኔ መጽሐፍ ቅዱስን ዘጋውና እግዚአብሔር ፌር አይደለም። የኔ ኃጢአተኝነት የኔ ጥፋት ሳይሆን እኔን ኃጢአተኛ አድርጎ የፈጠረው አምላክ ጥፋት ነው። እንግዲህ ሁላችንም ኃጢአት ከሰራን እግዚአብሔር ደግሞ ፌር ከሆነ የማያዳላ ከሆነ ሁለት ምርጫ ነው ያለው። ወይ ሁላችንን ሲኦል ያስገባል፣ ወይ ሁላችንን ያድናል። ከዛ በኋላ ያለው ክፍል ነው ሾክ ያደረገኝ። በቃ ማለት ደስታዬን ከቁጥጥር ውጭ ነው ያደረገው። ሱቅ ውስጥ እያወራን ጸልየለት እዛው መንፈስ ቅዱስ የተሞላ ሰው አስታውሳለሁ። በእግዚአብሔር እንዳለ የማያምኑ ሰዎች እኮ እግዚአብሔር አለመኖሩን ያምናል። ስለዚህ እምነት አለ ማለት ነው። በኢየሱስ ብቻ ነው የሚገባው ያልኩበት ብቸኛው መንገድ ከሰማይ እግዚአብሔር ያለው መንገድ እሱ ስለሆነ። በብዙ አነጋጋሪ ነገሮች የሚታወቀው ነቢይ ጆሲ ከሰሞኑ አንድ ቪዲዮ በማህበራዊ ሚዲያው ላይ ሲዘዋወር ተመልክተናል። ይህም እጸልይላችኋለሁ፣ ካርድ ላኩ እያለ ሲያስጨንቅ ይታያል። ሰው ወዶና ፈቅዶ ማድረግ ያለበት ነገር ሊኖር እንደሚችል የሚታወቅ ቢሆንም ነገር ግን እርሱ እንዲህ ሲያደርግ አይታይም። ከዚህም ባሻገር በሐሰተኛ ነቢያት ከሚጠቀሱ ሰዎች መካከል ነው። ካርድ አትልኩም ትልካላችሁ? ካርድ ላኩ ብያለሁ። ኦልሬዲ ሊዘጋ ነው ይሄ ስልክ። ይሄው ካርድ እያየሁ ቼክ እያረኩኝ ነው። ካርድ የለኝም። 17 ብር ነው ያለኝ፣ 17 ብር ነው ያለው ካርዱ። ከዘጋ አም ሶሪ አዝናለሁ፣ ምንም ማድረግ አልችልም። መብራት ስለሌለ እንጂ ዋይፋይ አለ ቤት ውስጥ። ጌታ ኢየሱስ የተባለ ቴንክ ዩ። ይኸውላችሁ 10,000 ብር የአሜሪካ ስልክ ነው፣ የውጭ ስልክ ነው። ይኸው ያስገባልኝ ሰው አለ። ይኸውላችሁ እዚህ ጋር እኔ እዚህ ስልክ ላይ እኔ ቪዲዮ ኮል ነው የምደውለው። ቪዲዮ ኮል እየደወልኩኝ ነው፣ ሪንጊንግ እየጠራ ነው። እኔ እንደዚህ ነው መጸለይ የምፈልገው። ጸጋና ሰላም ከአንተ ጋር ይሁን የኔ ወዳጅ። ቅዱሳን ሰላም በላቸው። በጣም ብዙ ሰው ኦንላይን አለ። እስኪ ህዝቡን ሰላም በል። ቶሎ ቶሎ ብላችሁ ሞባይል ካርድ ብትልኩልኝ ተስፉ ተባረክልኝ፣ ዘመን የተባረከ ይሁን። ካርድ ብትልኩልኝ ለእኔ ጥሩ ነው። ኮሜንታችሁ በደንብ ነው የሚታየኝ። በየቸርቹ የምንሰማቸው የተለያዩ አስቂኝም አንዳንዴም አስገራሚ ነገሮችን እናያለን። አንዳንዴም ድራማ የሚመስሉ ነገሮችን እንደ ዓለማዊ ቲያትር ሲያሳዩ ይስተዋላል። ይህን ነገር ስንመለከት ምን ያህል እንደ ክርስቲያን ማህበረሰብ እየወረድን እንዳለ ማሳያ ነው። ክርስቲያን ምክንያታዊ ነው፣ ለምን ብሎ መጠየቅ ይኖርበታል። ይህንም ማድረግ ባይችል በመጽሐፍ ቅዱስ አስደግፎ ይመረምራል። ነገር ግን ከዚህ ውጭ አድርግ የተባለውን ሁሉ የሚያደርግ የክርስቲያን ባህሪ የለውም ማለት ነው። እስኪ ወንድም ዳዊት ፋሲል በዚህ ዙሪያ አንድ ያጋጠመውን ነገር ይነግረናል። ስሙት። አንድ ገጠር ነው ወደዚህ ከጂማ 140 ምናምን ኪሎ ሜትር ላይ
زبنا برسوات زبو لو شاما شاما نبنتي شاما سيزي مجمرين ايوتي انك شاما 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 دمو شاما مولو ايدلم عندون شاما لولت قورتو اندي بزا زيتو ايدال من دنو عالكو اي زاري عدارز انتنا لدتنو زاري عدار عالت انا من دنو اي پاسترو عمتو بلاتشونو لادار من لي عدرقو نينجا والا ما تامنا درقوت عندون برسو يوتا زاق ومبراوتا عند شاما لولا عرق اي پروتستان دوم رازو يدن شاما عرق قطلو كسر اقدامي لاي دمو 12 شاما دردر 12 شاما بر كذا ايه وللو بمولو انزا هي تقرطوت شاماوچ حزبو زي متا وللو بمولو شاما تمول كذا وگنوچي زي ونبر لاي متاوت شاما يگيتاچني يسوس مثالي نو سو متا يا عالم برهان نيم كذا بوحالا بزان اسانا لكوس دسيلا تياتروچو گن دسايلو اي ماركو ما زين بلا تسبسبه كمبته እኔ እና ሀብቴ እንደዚህ አይነት ነገሮች ያዘጋጀ ብንሰራ ከቤታችሁ የሆነ ነገር አምጡ ይያልን ብንጫወት ደስ አይላችሁ አርድ ደስ አይልም ወይ እግዚ እስቲ የሚቀጥለው ሳምንት አንተ አዲስ ጀበና ታመጣላ እናንተ አንተ ዱላ ይዛችሁ ተመጣላ የሆነው ነው መነግራችሁ የሆነ ነገር ነው ፎቶ አለኝ ከዛ ሴትዮ አዲስ ጀበና ገዝታ መጣ እነዛ ደሞ ዱላ ይዘው ቆሙ ዛሬ ኢየሱስ መንፈስ መሰብርበት ቀን ነው ወንድ ከሆነ ራሱ ቢገዛው ሷስ ግዙቱ ነው ኢየሱስ ውጡ ኢየሱስ መንፈስ ነው መሰብረው ጀበናው ላይ ጸልይ ስበረው ቋቋ ከሚሰባብሩ ሰዎች ውስጥ ሚገርመኝ አንድ ሁለት ወጣት የቀረው ትልልቅ ሰው ትልቅ ከሆነ በኋላ ልጅ ወልዶ ለቁም ነገር ካበቃ በኋላ ለዚያነ ቲያትር ውስጥ ዛሬ ጀበና ሌላ ቀን ደሞ ሌላ ቲያትር ይመጣላል አልቅም ቲያትር አረገ ለኮሰ አሁን ደሞ እነዚህ 12 ሐዋርያት ናቸው እነሱ ደሞ እዚ ያለነው እኛንን ያለም ህዝብነን ይለኩሷል በቃ መለኮት ጀመረ ገሃነም እስኪ መስል መድረኩ በዛ መሃል ላይ ከ12ቱ ሻማዎች አንዱ ወደቀ በኋላ መጥቶ ለኔ የሚነግሩን ልጆች አንዱ ወደቀ አሉ በቃ ይሁዳ ነው አልኳቸው እ መምህር ዘበነ ለማ አሁንም ስለሚያወራው ነገር ቀጥሏል አሁን ደግሞ መጻፈ ዶሮ የሚባል አለ ለዚህ ማስረጃ ካስፈልጋችሁ ብሎ አንድ ግዙፍ መጻፍ ይዞ ብቅ ብሏል በዚህ የመኑ ሐዋርያት የጻፉት ነው ኦርቶዶክስ ቤተክርስቲያን ብቻ ነው የሚገኘው ምናምን መሰል ነገሮችን ተናግሯል ከዚህ በላይ ግን እጅግ የሚያስገርመው ኢትዮጵያን ለማጥፋት ብዙ ፕሮቴስታንቶች ቆመዋል ማለት ነው ይህን ከምን አንጻር እንዳለው ለመገመት ቢከብድም አንዳንዴ ለነገሮች በቂ መልስ ማግኘት ሲያስቸግረው ወደ ሌላ ርዕስ መግባት የተለመደው ባህሪ ስለሆነ እናልፈዋለን እስኪ ቪዲዮን ተመልከቱት እንዳልኳችሁ መጻፈ ዶርሆ የተደረሰው በቅዱሳን ሐዋርያት ነው ይሄው እዩት እንደው መጻፈ ዶርሆ አለ የለም ኦርቶዶክሳን ተመልከቱት ምን እንደሚል መጻፈ ዶርሆ ይላል እሱ ላይ የምታውታውን በግዙ ምን ይላል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ድርሳን ወትምህርት ዘአበዊነ ሐዋርያት ቅዱሳን ዘማሐሩነ ወመንፈሳውያን እንደምታውት እሱ ላይ ይነግራቸዋል አንድ አምላክ በሆነ በአብ ወልድ መንፈስ ቅዱስም ያስተማሩን የከበሩ መንፈሳውያን አባቶቻችን ሐዋርያት የደረሱትና ያስተማሩት ይህ ነው ይላቸዋል የቱ መጻፈ ዶርሆ የዶሮ መጽሐፍ መጻፈ ዶርሆ ከዛም ይላል ስለ ሐዋርያቱ ሲናገር ዛ ላይ እንደምታውት እሉ እሙንቱ እለይገብሩ ኃይላተ ወተአምራተ ወትምርተ ህይወት እነርሱም ኃይልን ተአምራትን የሚያደርጉ ህይወት የሚገኝበትንም ትምርት የሚያስተምሩ ናቸው ልብ በሉ እንግዲህ ወትምርተ ህይወት ሐዋርያት የህይወት ትምርት ነው የሚያስተምሩት የህይወት ትምርት ሲያስተምሩ ይሄን የህይወት ትምርት ካስተማሩበት መጽሐፍ አንዱ እነሱ የደረሱት እዚህ አሁን የገለጽኩላችሁ ያያችሁት የዶሮ መጽሐፍ ነው መጽሐፈ ዶርሆ ይባላል ሐዋርያት ያስተማሩት ይሄ መጽሐፍ ተጠብቆ ያለው በኢትዮጵያ ኦርቶዶክስ ተዋህዶ ብቻ ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከሌላው ዓለም ሁሉ ትለያለች የምትለየውም በእምነቷ ነው እምነቷ የተቀረጸው ቀድሞ በሕገ ልቡና ኋላ በሕገ ኦሪት በፍጻሜውም በሕገ ክርስትና ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከዓለም ሁሉ ትለያለች ስለዚህ ይህች ቤተክርስቲያን ልጆቿን ለመንግስተ ሰማያት የበቁና የተዘጋጁ ይሆኑ ዘንድ በየለቱ ትምርት አላት ይህ ትምርቷን ነው ከዛ ውስጥ ነው ያያችሁት የኢትዮጵያ ኦርቶዶክስ ተዋህዶ ክርስቲያን ባህላችን መጽሐፍ ቅዱሳዊ ነው
የነከሌ ብሔር የከሌ ብሔር አይደለም። ሌሎቻችሁም ይሄን ሁሉ ጠንቅቃችሁ ወቁ። መጽሐፍ ቅዱሳዊ ባህላችሁን ለማስጣል የቆሸሸ ፖለቲካ፣ የምዕራባውያን ሐሳብ፣ የአውሮፓውያን ሐሳብ እጅግ በጣም ከፍ ያለ ነው። ኢትዮጵያን ለማጥፋት ባህሏን ማጥፋት የሚል ነው። ለዚህም በርካቶች ፕሮቴስታንቶች ተሰልፈዋል። ለዚህም በርካታ የታድሶ መንፈስ ያላቸው ሰዎች ተነስተዋል። ልባቸውን በኃጢአት የቆሸሸውን ከማደስ ይልቅ እቺን ቤተክርስቲያን ለማደስ አታስቡ፣ አታልሙ። ሚሳካም አይደለም። እቺ ኦርቶዶክስ ተዋህዶ ቤተክርስቲያን ብዙ ፈተናዎችን አልፋ እዚህ የደረሰች ናት። ለማጥፋት ብዙ የተነስተዋል፣ ለመደምሰስ ብዙ የተነስተዋል። አልቻሉም። እርግጥ ነው የተለወጡ ይኖራሉ፣ የተቀየሩ ይኖራሉ። እምነቲቱ ግን ጸንታ ኖራ ዛሬም ድረስ እኛ ልጆቿ አለን። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ባህልና ስርዓት ፍጹም መጽሐፍ ቅዱሳዊ ነው። እያንዳንዱ የምናደርገው ነገር መጽሐፍ ቅዱሳዊ ነው። ወጋችን ስርዓታችን መጽሐፍ ቅዱሳዊ ነው። ከነገ ጀምራችሁ ባለፈውም የተከታተላችኋቸውን በየርሶቹ ተቆርጠው ይቀርቡላችኋል። ተማሩበት፣ ሌላውንም አስተምሩበት። ይህንን ኃጢአት ያደቀቀውን የሰው ልጆች ልብ ቀይሩበት። ይህንን አይኖቹ ከንቱ ነገርን በማየት የረከሱትን ትውልድ ቀድሱበት። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስርዓቷና ህጓ ነው። የዶሮ መጽሐፍ እንዳለ ታቆ ነበር መጽሐፈ ዶሮ። እንግዲህ ይህን ያላወቀ ኦርቶዶክስ ውስጥ ነኝ ያለ ቄስ ነገ መናፍቅ ይሆንና ቄስ ነበርኩ በኦርቶዶክስ ሲል ይውላል። አያውቀውማ። ይህንን አያችሁ፣ አልተማረው፣ አላነበበው፣ አልጸለየው፣ የለም ይልሃል። ስለዚህ እያለ ማለት ነው ይሄ ነገ ይነሳና እኔም እኮ ኦርቶዶክስ ቤተክርስቲያን ውስጥ እንደዚህ ነበርኩኝ፣ እንደዚህ ሳረግ ነበር፣ እንደዚህ ሰራ ነበር ይላል። የለም። ከዚህ በፊትም ብያለሁ፣ ባህር ውስጥ ያለ ድንጋይ ውሃ ይነካው? ውሃ ይነካው? ደግሞ የሚገርመው መዋኘትም አይችልም። አሳዎች ሲዋኙ ያ ድንጋይ አይዋኝም። ድንገት አንዳንድ ሰው አንስቶ ሰው ሊፈነክትበት ይችላል። ድንጋይ ስራፊ ነው፣ የማይጠቅም ድንጋይ። የሚጠቅም ድንጋይ ደግሞ አለ፣ ቤት የሚሰራበት፣ ቤት የሚሰራ የሚያነጽ፣ ግንብ የሚያነጻ። ያ የባህሩ ግን እዛው ነው ያለው። ስለዚህ ኦርቶዶክስ ውስጥ ነኝ የምትሉ ካህናት ይህን ባህላችሁን፣ ስርዓታችሁን፣ እምነታችሁን እወቁት። ከኦርቶዶክስ ውጭ ያላችሁ፣ በተለይ በፕሮቴስታንት ዓለም ያላችሁ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምን ያህል ዝግጁ እንደሆነች፣ ምን ያህል ኢየሱስ እንደምትሰብከው ይህን እወቁ። ይህን የሚያክል መጽሐፍ በአንድ ሳምንት ውስጥ ብቻ የሚነበብ ከእሁድ ከሰዓት ጀምሮ እስከ ትንሣኤው ማታ ድረስ ብቻ ለአንድ ሳምንት የሚነበብ የኢየሱስን መከራውና ስቃውን የሚናገር የደረሰበትን ግርፋት የሚናገር የደረሰበትን መከራ የሚናገር ትንሣኤውንም የሚሰብክ ቅዱስ መጽሐፍ ነው። ይሄ መጽሐፍ ሌላው ዓለም አያውቀውም። እኚህ አባት ስለ ዘበነ ማንነት አስረግጠው ያወቁ ይመስላል። ኦርቶዶክስ የማታውቀውን ትምህርት በማምጣት ራሷን ኦርቶዶክስን በማሸማቀቅ ላይ ነው። ይህንንም ደግሞ ልናስቆሙ ይገባል ሲሉ ይደመጣሉ። እውነት ነው። ኦርቶዶክሶች ሐሰተኛ አስተምህሮዎችን በአንድነት ልትቃወሙ ይገባል። ይህ ነገር ትውልድን ይገላል፣ ክርስትናን ያጠፋል። ስለዚህ ሌሎቻችሁም በዚሁ ቀጥሉ እንላለን። ዛሬ እንደ መግቢያ የማስተላልፍላችሁ አጠር ያለች መልእክት አለች። ምናልባት 3 ደቂቃ 4 ደቂቃ። ይህ ምንድን ነው? ዘበነ ለማ እንደው መምህር፣ ዶክተር፣ ቄስ ሊባል የማይገባው ጭራሽ ፕሮፌሰር ተብሎ እንደው ቁልል ስም ይዞ አሳፋሪ ነገር የሚናገር ቤተክርስቲያኒቱን ያዋረደ፣ አንገት ያስደፋ፣ ያሸማቀቀ፣ እንደው ሀይ የሚለው ያጣ፣ እንደው ስለ እንደው ምን አለ እንደው የተጻፈ እንኳን አንብቦ ቢናገር ራሱ እየፈጠረ ሶስት ጉላቸ የሶስት ስላሴ ምሳሌ እዚያ ህወጥ ውስጥ ያለው እንቁላል ብቅ ጥልቅ የሚለው የሙታን ከሙታንም የተነሱት የስቅለት ቀን የተነሱት ሙታን ምሳሌ። አሁን እንዲሁ የወረደ የተዋረደ ምሳሌ ተብሎ ይቀርባል? ምሳሌ እኮ ሲባል ለህዝብ ለማስረዳት ትምህርቱ ግልጽ አልሆን ሲል ቀለል ባለ ምሳሌ ህዝቡ በሚያውቀው ለማስረዳት ሲባል ነው። አሁን የትኛውን ከባድ ትምህርት አምጥቶት ነው ይሄንን ምሳሌ እንደዚህ የሚዘባርቀው? ጭራሽ ስላሴን ጉልቻ ያደርጋቸው፣ ሙታን ነፍሳትንስ እንደፈለገ ይጫወትባቸው። በነፍሳት ነፍሳት የእሱ መጫወቻ ናቸው። አይደንቀን
እንዲው ስላሴን አወልድ መንፈስ ቅዱስ ያንድነታቸው ምሳሌ የእንተን ምሳሌ የሶስትነታቸው ይያለ የሚዘባረቅ ነው ሶስት ነገር ያገኘ እንደሆነ ስላሴ ሶስት ዛፍ ሲያገኝ ስላሴ ሶስት ድንጋይ ሲያገኝ ስላሴ ሶስት ሰው ሲያገኝም ስላሴ ሶስት መኪናም ሶስት ታክሲም ሶስት ምንም ያገኘ ነው ስላሴ እንጂ ዘበናበደ ካደ እንዲህ አይነት የወረደ ትምህርት በቤተ ክርስቲያን ያስተላልፋል እና በጣም አሳፋሪና ነውረኛ የሆነ ትምህርት ነው ዘበነ እየተላለፈ ያለው ስለዚህ መጻፈ ዶርሆ አለ ብሎ እንደው መጻፉን ሁሉ እያሳየ እንደዚህ ነው ይሄ መጻፍ ይሁት ይሄ መጻፍ ያባቶቻችን የሐዋርያት ድርሰት ነው ብሎ በሐዋርያ ሐዋርያት እንደደረሱት አድርጎ በጣም ከባድ ነው ትልቅ መጻፍ ነው ምናምን ብሎ አካብዶ አመጣ ግን ይሄ መጻፍ ከዳርስ ከዳር ሆኖ ሲለምላችሁ 90% ውሸት ነው አንደኛ ድርሰት ነው የተጠቀጠቀበት መጻፈ ዶርሆ ብቻ አይደለም ድርሰቱ ሌላም በሙሉ ድርሰት ነው ተመረ ማርያም ሞልቶበታል ተመረ ኢየሱስ ሞልቶበታል ሌላ ሌላ ድርሰት ሞልቶበታል ስለዚህ በድርሰት የተጠቀጠቀ የውሸትን ፎንቶ መጻፍ ጥቂት ወነቶች አሉበት የሚባለው አረብ አካባቢ ከሚነበበው ላይ ነው ከዚያ ውጪ ሌላ ነገር የለም በየቀኑ የሚነበቡ የወንጌል መነባባት አሉ እንግዲህ እነሱ ከድርሰቱ ጋር የሚካተቱ አይደለም በጣም ብዙ የሚያሳፍር ነገር አለ እና መጻፈ ዶርሆን ሐዋርያት የደረሱት ገና ከዚህም የባሰ ብዙ ምን ነግራችኋለሁ ብሎ ደንፍቷል ዘበነ እስቲ ሲደነፋ ደግሞ እንሰማዋለን የሚያመጣውን ለዚያ መልስ እንሰጣለን እግዚአብሔር ይባርካችሁ ተባረኩልኝ ሌሎች ሰዎች እንዲሰሙትና እንዲተፉ በተለይ ከዘበነ ጋር ቅርበት ያላችሁ ሰዎች እንደው የሱን ትምህርት የምትከታተሉና መረጃ የሚደርሳችሁ ሰዎች እንዲህ አይነቱ ትምህርት ወደ ዘበነ እንዲደርስ ወደ እሱ ወደሚያስተምራቸው ሰዎችም እንዲደርስ እንድታደርጉ በእግዚአብሔር ስም ለምናችኋለሁ ተባረኩልኝ አሁን ክፍል አንድን በሚቀጥለው ለቅላችኋለሁ ይሄን ግን እንደ መግቢያ አስተላልፈላችኋለሁ እግዚአብሔር ይባርካችሁ ተባረኩልኝ በትምህርቴን የምታገኙት በዩቲዩብና በቲክቶክ ነው ቃና ተዋህዶ ነው የኔ እንትን የኔ ፕሮግራም ስለዚህ በቃና ተዋህዶ እንገናኛለን እግዚአብሔር ይባርካችሁ ጥያቄ ካላችሁ እንግዲህ ስልክ ቁጥሬን ከዚያ ላይ ጽፈላችኋለሁ በቃልም ከፈልጋችሁ 0911 34 49 17 0911 34 49 17 እግዚአብሔር ይባርካችሁ ተባረኩልኝ ይህን ታቃላችሁ በ2004 በተሰራው The Passion of Christ በሚለው ፊልም ላይ ማርያም ኢየሱስ ከሞተ በኋላ በቅፏ ይዛ ያለችበት ሲን የተሰራው ከዚህ ታዋቂ ከሆነው በማይክል ኢንጊሎ ከተቀረጸው ላፒያታ በሚባለው የጥበብ ስራ ሐሳብ በመነሳት ነው ያን ሲን የሰሩት። በዚህ የጥበብ ስራ ላይ የሚታዩ ማርያም በደም ተጨማልቆ የሞተውን ውድ ልጇን በቅፎቿ ይዛ ለመናገር በሚከብድ ጥልቅ አዘን ውስጥ እንዳለች ነው። ክርስቶስ ይህን ሁሉ ስቃይና መከራ መቀበል ያስፈለገው እኔንና እናንተን ስለሚወደን ነው።